ኢየሱስ የሰራው ስራ በመስቀል የትኛው አባት ነው እንዲህ የሚያደርገው አንድያ ልጁንስ ለዓለም የሚሰጠው በመንገድ ላይ ሰዎች እየተፉበት በከባድ አለንጋ እሱን ሲመቱት ለኔ ሲል እኮ ነው ብዬ መናገሬ ላንዳንዶች ባይዋጥም አልተው መመስከሬ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እኛ የዚህ ቤተ ክርስቲያን የተቀቡ ኳይሮች ለበዓሉ ለጌታም ክብርም ብለን የተወሰነ አጫጭር አገን ያዘጋጀናቸው ዝግጅቶች አሉ። አሁን በመጀመሪያ ግጥም ይቀርብልናል። ግጥሙን የሚያቀርቡልን እህትና ወንድማችን ያሬድና ሩት ናቸው። እነሱ ወደ በጭብጨባ እሺ። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። አንድ ቃል እንድትናገሩልኝ ፈልጋለሁ። ለኔ ሲል እኮ ነው በሉኝ እስቲ አንዴ። አንዴ ድገሙት እስቲ። ለመጨረሻ ጊዜ አንዴ ድገሙት ከፍ በሉና። አዎ ኢየሱስ ለኔ ሲል ለእናንተ ሲል ለሁሉ ሲል ሞቶ ተነስተዋል። ለኛ ሲል ነው። ለኔ ሲል እኮ ነው። ሰላም ነው ቅዱሳን በማለት ጀመርኩኝ። የንጉሱ አባቴን ስምም ማከበርኩኝ። አኑ ደረሰና ምን ገናኝበት የጌታን ለታ ምን አስተውስበት ተሰብስበናልን ሊያውን በህብረት ላንዳንዶች ቢመስልም እንዲሁ ቀላል መሞት መሰቃየት ሊያውን በመስቀል በመስቀል ላይ ለኔ ራሱን ሰውቶ በሶስተኛው ቀንም ኢየሱስ ተነስተ ለኔ ሲል እኮ ነው እሱ የሞተልኝ በመስቀል ላይ ስራ ራሱን ሰዋልኝ አንድ ጥያቄ አለኝ ብልጭም ያለብኝ እስቲ ቅዱሳኖች አሰባርጉልኝ የሰው ልጅ ቢወጋ ደም ብቻ ይፈሰዋል ኢየሱስ የኛ ግን የህይወት ውሃ ፍልቋል በህይወቱ ውሃ ድነን ተፈውሰን መከራና ችግር ሁሉንም በጣጥሰን በደሙ ደማችን ተዋህዷልና እስቲ እናጨብጭብ ይሆነው ምስጋና የሉል እግዚአብሔር ልጅ የተሰጠለኛ ኢየሱስ እኮ ነው የሆነ መዳኛ እንዲ ሆኖልናል የህይወት ቀለኛ እስቲ አንድ ያስቡት ያረጋውን ውለታ ቆስሎ ተንገላቶ ሊያውን በእኛ ፋንታ በዛኛው ጅራፍ ሹው ሲያደርጉት ስጋና ደሙ ነው የነጣጠሉት ማንንም አይረዳው እንዲው በቀላል ኢየሱስ የሰራው ስራ በመስቀል የትኛው አባት ነው እንዲህ የሚያደርገው አንድያ ልጁንስ ለዓለም የሚሰጠው በመንገድ ላይ ሰዎች እየተፉበት በከባድ አለንጋ እሱን ሲመቱት ለኔ ሲል እኮ ነው ብዬ መናገሬ ላንዳንዶች ባይዋጥም አልተው መመስከሬ ከሞቱ ጋር ሞተን ከሱ ጋር ተነስተን ኢየሱስ ጌታ ነው ብለን አረጋግጠን ለዓለም ሁሉ ህዝቦች ይሄን አውጃለን ኢየሱስ ተነስተዋል ብለን እናወራለን አምሮብን ተውበን ዛሬ ላይ የቆም ነው በመስቀል ላይ ህይወት እሱ ከፍሎልን ነው ኢየሱስን ቁጥር ቃላት ባይገልጽልኝ የኛ አዳኝ ነው እስቲ አመስግኑልኝ ሞተ ተቀበረ በሶስተኛው ቀንም ለሁሉ ተነሳ መድሃን ያለም መልካም የትንሣኤ በዓል ይሁንላችሁ። አኖይንቲንግ ቲቪ